የህዝባቸውንና የሀገራቸውን ጥቅም ለማስጠበቅና ለማስከበር የተጉ አካላትን ማመስገንና እውቅና መስጠት ተመስጋኝ ተግባር ነው። በአገር ውስጥና በተለያዩ የውጭ አገራት የሚኖሩ የከምባታ ጠምባሮ ዞን ተወላጆች ወዳጆችና ደጋፊዎች ጀግኖቻችን በሕይወት እያሉ እናመስግናቸው በሚል መሪ ሀሳብ ለአምባሳደር ተስፋዬ ሀብሶ የእውቅናና ሽልማት ፕሮግራም አዘጋጅተዋል። የእውቅናና የሽልማት ፕሮግራሙ በከምባታ ጠምባሮ ማህበረሰብ ውስጥ ባህሉ ነው እንዲቀጥል የማድረግ ያለው መሆኑንም ያዘጋጅ ኮሚቴው አባላት ተቆሟል። ለአምባሳደሩ የምሰጥ እውቅናና ሽልማት ነገ በሁሉም ዘርፍ ብዙ አምባሳደሮች እንዲወጡ የማነቃቃት አወንታዊ ኃይል አለው። ህብረትን ይፈጥራል። ትውልዱን ደግሞ ኢንከረጅ ያደርጋል። እሱ አሁን በልጅነቱ እሱ ብቻውን ይያለ የተወሰነ ሰው በተማረ ሰዓት ህብረተሰቡን ሲያገለግል ነበር። ውጤቱ ሽልማት ብቻ እንዳይመስላችሁ አንድነት ያጠናክራል። መመሰጋገር ነው ያመጣል። ይህ የከምባታ ባህል ልማድ ሆኖ እንድምቀጥል ላረጋግጥላችሁ በአስተባባሪ ኮሚቴው ስም ቃል ገባለሁ። የ2022 ሞዴል የቤት መኪናና የአንድ ሚሊዮን ብር ሽልማት የተበረከተላቸው አምባሳደር ተስፋዬ ቢሶ ጉዳዩ ያልተጠበቀው ስለሆነ በሽልማቱ መደስታቸውን ተናግሯል። ፍቅር መግለጽ ነው፣ ገንዘቡ አይደለም፣ መኪናው አይደለም። እኛ ከእንግዲህ ወዲህ የምንኖረው ህይወት የተወሰነ ነው። ብዙ ላንኖር እንችላለን። ነገር ግን አትሊስት በህይወት እያለ የራስ ወገን እንደዚህ ለፍተ ነበረ። እኔ ያልጠበቅኩት ነው እንደዚህ ያደርጉልኛል ብዬ አልጠበቅኩም። ግን ተነጋግረው ተመካክረው እሱ ይገባዋል ብለው እንደዚህ ሲያደርጉልኝ ምን ማድረግ እችላለሁ? እምባዬ ነው የሚመጣው እና በዚህ ደስታ ይሰማኛል። የመጀመሪያ በመሆኔ ደግሞ ቀላል ስሜት አይደለም የሚሰማኝ። አምባሳደር ተስፋዬ ሀብሶ ከደርግ መንግስት ውድቀት በኋላ በኢትዮጵያ በተመሰረተው የሽግግር መንግስት ተወካዮች ምክር ቤት ዋና ጻፊ በመሆን ህዝባቸውንና ሀገራቸውንም አገልግሏል። በመቀጠልም በደቡብ አፍሪካና ኡጋንዳ ባለሙሉ ስልጣን አምባሳደር ሆነውም ሰርተዋል። በተለይም በደቡብ አፍሪካ ባለሙሉ ስልጣን አምባሳደር ሆነው በቆዩበት ወቅት በርካታ ቁጥር ያላቸው የከምባታና ሀዲያ አካባቢ ተወላጆች በደቡብ አፍሪካ የስራ እድል እንዲያገኙ ምቹ ሁኔታን ፈጥረዋል። በምችለው ሁሉ ከጎናቸው ለመቆም ከአደጋ እንዲታደጉ ለማድረግ ሞክር ያለው ዋስ ጠበቃ ሆኜ ያለው ሲቸገሩ ደርሼ ያለው ግን 1,500,000 ቀርቶ እኔ 1,000 መኖሩን አላውቅም እና ይሄ ደግሞ ለእኔ ትልቅ ድንገተኛ ሎተሪ ነው። ይህን ሁሉ ህዝብ አፌክት አድርጌ ከሆነ ፖዚቲቭሊ በጎነት እውነትም ያንበርቸው ልጅ ነኝ። የአምባሳደር ተስፋዬ ሀብሶ ባለቤት ወይዘሮ አልማዝ አየለ በበኩላቸው ከ50 ዓመት የትዳር ቆይታ በኋላ በህይወት ኖረው ለዚህ እውቅና በመብቃታቸው ከፍተኛ ደስታ እንደተሰማቸው ተናግሯል። ይህን በማየቴ ደግሞ በጣም ደስተኛል። እኔና አምባሳደር ተስፋዬ 50 ዓመት አብረን ኖረናል። 8 ልጆች አሉን። 16 የልጅ ልጆች አሉ። ጥሩ ባል፣ ጥሩ የልጆች አባት፣ ለድሃ አዛኝ፣ ሰው እንዴት ይጎዳል የሚል የሚቆረቆር ጥቁሩን ጥቁር ነጩን ነጭ ብሎ የኖረ ነው። ጎበዝ ነው። ሰው ለተባለ ሰው የሚራራ ሰው ነው። በእውቅናና ሽልማት ፕሮግራሙ ላይ የተገኙት የአምባሳደር ተስፋዬ የቀድሞ የስራ ባልደረቦቻቸው ፕሮፌሰር በየነ ጴጥሮስና አቶ አረጋኝ መልካ የአምባሳደሩን መልካምነት መስክረዋል። ብዙዎቹ ብዙ እድልም በሩ የከፈተ ሰው ነው። መሪነትን ተምሳሌትን እንፈልገዋለንና ለመላ የኢትዮጵያ ሕዝብ መብትና ነጻነት፣ ለሕዝቦች እኩልነት የሚታገል ሰው ናቸው። ለዚህ በጎ ስራቸው የተደረገላቸው ሽልማት የሚገባ ነው ብዬ አምንበታለሁ። የከምባታ ጠምባሮ ዞን ዋና አስተዳዳሪ ተወካይ አቶ ዘማች ጢሞቴዎስ ለትውልድ አካባቢ ብሎም ለአገር ተምሳሌት ለሆኑ ግለሰቦች እውቅና የመስጠቱ ጉዳይ እንደ ዞንም ተጠናክሮ እንዲቀጥል ለአምባሳደር ተስፋ የተሰጠው እውቅና ተሞክሮ የሚሆን ነው ብለዋል። በማህበራዊም በኢኮኖሚያዊ ዘርፍም ለአገርና ለአካባቢ ተምሳሌት በመሆንና ለአገራዊ ጉዳዮች ላይ በሚከፍሉት ዋጋ በእኔ አእምሮ ላይ እሳቸውን በማላቅበት ዘመን ላይ በእኔ አእምሮ ላይ የተቀረጹ ሰው ናቸው። እኛም ቀጣይ ጊዜ ላይ እንደ ዞን ይሄን ተሞክሮ ለቀጣይ ትውልድ እንደ ዞኑ ማህበረሰብ የምናስተላልፍ መሆኑን አሳውቃለሁ። በአምባሳደሩ የእውቅናና ሽልማት ፕሮግራም ላይ በአገር ውስጥና በተለያዩ የዓለም ሀገራት የሚኖሩ የዞኑ ተወላጆችና ሌሎችም ተጋባዥ እንግዶች ተሳትፈዋል።